ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 10 ማስ ኒው ካሪኩለም ዩኒት 1 በክፍል 15 ዳግም ተመልሼ መጥቻለሁ። በዛሬ ቪዲዮ የምንመለከተው ቶፒክ the domain of combination function ይሆናል። an arithmetic combination of functions f and g arithmetic combination ስንል f plus g f minus g f dot g and f over g እዚህ ጋር እንደምትመለከቱት በአራቱ ኦፕሬሽኖች የተያያዙ ኮምባይንድ የሆኑ ፈንክሽኖች ይሆናል ማለት ነው። Therefore, the domain consists of all real numbers that are common to the domain of f and g. ለምሳሌ የf plus g ዶሜን ማግኘት ከፈለግን የዚህ ኮምቢኔሽን ፈንክሽን ዶሜን ሊሆን የሚችለው የf እና g ኮመን ወይም ደግሞ የጋራ ዶሜናቸው ነው የሚሆነው ማለት ነው። ነገር ግን in the case of quotient of functions ወይም ደግሞ f of x over g of x ኬስ ስንመጣ እዚህ ጋር ፍራክሽን ስለሆነ g of x value should have to be not equal to 0. ኦኬ ምሳሌ እንመልከት። example 1 given f of x እኩል ይሆናል x minus 5 and g of x to x plus 1 find the domain of f plus g of x and f minus g of x. Solution f of x x minus 5 and g of x to x plus 1. ስለዚህ እዚህ ጋር እንደምንመለከተው እነዚህ ሁለት ፈንክሽኖች ሊኒየር ፈንክሽን ናቸው። የሊኒየር ፈንክሽን ደግሞ ዶሜን እንደምናውቀው ኦል ሪል ነምበርስ ናቸው። ወይም ደግሞ ከኔጌቲቭ ኢንፋይናይት እስከ ፖዚቲቭ ኢንፋይናይት ያሉ ሙሉ ቁጥሮች ዶሜናቸው መሆን ይችላል። አንዲፋይንድ ሊያደርጓቸው አይችልም ማለት ነው። ስለዚህ የኤፍ ኦፍ ኤክስ እና የጂ ኦፍ ኤክስ ዶሜን ካወቅን የኤፍ ፕላስ ጂ ኦፍ ኤክስ እና የኤፍ ማይነስ ጂ ኦፍ ኤክስ ዶሜን መስራት በጣም ቀላል ነው የሚሆነው፣ ምክንያቱም የሁለቱ ዶሜን የጋራ የነዚህ ዶሜን ስለሆነ። therefore የነዚህን ስንሰራ ኤፍ ፕላስ ጂ ኦፍ ኤክስ እና ኤፍ ማይነስ ጂ ኦፍ ኤክስ the same as this one ይመጣል ማለት ነው። ሪል ነምበርስ ዶሜናቸው ሪል ነምበር ይመጣል ማለት ነው። ኦኬ እንቀጥል። ኤግዛምፕል 2 መጻፋችን ላይ given f of x equal to x and g of x equal x square አሁን ደግሞ f dot g of x እና f over x of g of x ን ፈልጉ ነው የሚለን። በቅድሚያ የነዚህ የሁለቱን ዶሜን ማወቅ አለብን። ሶሉሽን ስለዚህ f of x to x አለን፣ እንደገና ደግሞ g of x x square አለ። የዚህ ዶሜን አሁንም all real numbers ነው። እዚህ ጋር የትኛውም ቁጥር መግባት ይችላል። therefore our domain value for two cases will be all real numbers. ይሄ የጋራቸው ነው ማለት ነው። የዚህም ሪል ነምበር የዚህም ሪል ነምበር ነው። ስለዚህ የጋራቸው የሚሆነው ሪል ነምበር ነው። አሁን እነዚህ ሁለቱን ኮምቢኔሽን ፈንክሽኖች ስንሰራ የጋራቸው ስለሆነ የሚሆነው ዶሜን ቫልዩ all real numbers ይሆናል። ነገር ግን እዚህ ጋር f of x over g of x ላይ all real numbers without 0 ነው የሚሆነው ማለት ነው። ምክንያቱም g ቫልዩ 0 መሆን ስለማይችል 0ን የሚያጠቃልል ከሆነ undefined ስለሚያደርግብን በዚህ ምክንያት የg of x value should have to be different from 0 ነገር ግን all real numbers ይሆናል። ይሄንን ሲምቦል 9ኛ ክፍል ላይ ስለ ሴት ስትማሩ without ምናሳይበት ሲምቦል ነው ይሄኛው ስላሽ so without 0 ማለት እንችላለን። ወይም ደግሞ all real numbers not equal to 0 ብለን ማስቀመጥ የምንችል ይሆናል። so the set of real numbers without 0 since g cannot be 0. በጣም ጥሩ እንቀጥል። ኤግዛምፕል 3 find f over g of x and g over f of x for functions given by f of x under radical x and g of x under radical 4 minus x square. Then find the domain of f over g of x and g over f of x. Okay መጀመሪያ f of g of x እና g of x ን ፈልጉ ነው የሚለን find። በመቀጠል ደግሞ ዶሜናቸውን አውጡ። በጣም አሪፍ ሶሉሽን። ስለዚህ f of x ይሄ ያለ g of x ደግሞ ይሄ ተሰጥቶናል። then f over g of x እንፈልግ። ይሄ ለዚህ ማካፈል ነው። so radical x over 4 minus x square በሆነ በራዲካል ውስጥ እንደገና ደግሞ g over f of x ደግሞ ስንፈልግ ይሄን መገልበጥ ነው። and radical 4 minus x square over and radical x። ስለዚህ ዶሜናቸውን ደግሞ እንፈልግ። እሱን ደግሞ በቀጣይ ቪዲዮ በደንብ ተብራርቶ
የምትመለከቱት ይሆናል። እሱን ቪዲዮ እንመለስ። እሺ መጽሐፋችን ላይ ገጽ 27 ላይ ኤግዛምፕል 3 ያለ እሱን እንመልከት። እዚህ ጋር ከተሰጡን ስንጀምር f of x አንድ ራዲካል x is given እንደገና ደግሞ g of x አንድ ራዲካል 4 minus x ስኩዌር ተሰጥቶናል። ስለዚህ ፈልጉ የተባልነው the required terms are አንደኛ f of g of x ዶሜናቸውን እንደገና ደግሞ g of f ይሄ ሲገለበጥ ማለት ነው። የዚህንም ዶሜን። ስለዚህ እነዚህ ለመስራት በቅድሚያ f over g of x እንዲሁም g over f of xን ፈልገን ማግኘት አለብን ማለት ነው። ከሱን ጀምር። እዚህ ጋር ዶሜን ኦፍ ኢች እናውጣለን። በመቀጠል ኢንተርሴክሽን እናውጣላችኋለን። ወይም ደግሞ ኮመን ቫልዩ ደን ለኤፍ ኦፍ ጂ ኦፍ ኤክስ እና ለጂ ኦፍ ኤክስ መጨረሻ ላይ ዶሜናቸውን የምናወጣ ይሆናል ማለት ነው። ለኤፍ ኦፍ ጂ ኦፍ ኤክስ ኤንድ ለጂ ኦፍ ኤፍ ኦፍ ኤክስ ዶሜን የምናወጣ ይሆናል መጨረሻ ላይ። ስለዚህ የሁለቱንም ዶሜን እንፈልግ መጀመሪያ እዚህም። ስለዚህ ኤፍ ኦፍ ኤክስ እኩል ይሆናል አንድ ራዲካል ኤክስ። ስለዚህ የአንድ ራዲካል ኤክስ ዶሜን ሊሆን የሚችለው የትኛውም ሪል ነምበር ነገር ግን ከዜሮ በላይ። therefore አንድ ራዲካል ኤክስ greater than or equal to 0 መሆን አለበት። ምንም አይነት ኔጌቲቭ የሆኑ ቁጥሮች ውስጡ መግባት የለበትም ማለት ነው። ከዚህ ላይ የኤክስን ቫልዩ ስንፈልግ በዚህ በኩል ስኩዌር ብንጠቀም በዚህ በኩል ስኩዌር፣ ይህ ስኩዌር ራዲካልን ያጠፋዋል። ምክንያቱም አንድ ራዲካል ማለት 1/2 ማለት ነው በፓወር መልክ። ይሄን ስኩዌር ስናደርገው ካንስላቸውና 1 ብቻ ይቀርናል ማለት ነው። ይሄን ያጠፋልናል። ዘን ኤክስ ይቀራናል። ኤክስ greater than or equal to 0 square 0. this will be the domain for አንድ ራዲካል ኤክስ። በተመሳሳይ ለዚህ የምንፈልግ ለጂ ኦፍ ኤክስ ጂ ኦፍ ኤክስ ማለት አንድ ራዲካል 4 minus x squared። እንደገና ራዲካላችን አሁንም ነን 0 መሆን አለበት። greater than or equal to 0 ዜሮን ያጠቃልላል፣ ኔጌቲቭ ቁጥሮችን ግን ያጠቃልላል። ስለዚህ አሁንም ይሄን ፓርት ስኩዌር ይሄን ፓርት ስኩዌሩ ራዲካልን ያጠፋልናል። then 4 minus x squared greater than or equal to 0 square 0። ስለዚህ ይሄ ወደ ሲሻገር 4 greater than or equal to x squared ይሄ ማለት x square less than or equal to 4 ማለት ነው። ስለዚህ ሁለት ቁጥሮች ስኩዌር ሲሆኑ 4ን የሚሰጡና ማን ናቸው? አንደኛ +2 ወይም ደግሞ -2። ስለዚህ ፕላስ ኦር ማይነስ 2 የሚል ሪዛልት እናገኛለን ማለት ነው። ይህም ሲቀመጥ የኤክስ ቫልዩ ከ-2 ሌስ ዛን ኦር ኢኳል ቱ ኤክስ ቫልዩ ሌስ ዛን ኦር ኢኳል ቱ 2 የምናገኝ የዚህ ፈንክሽን ዶሜን ይሆናል ማለት ነው። ስለዚህ የሁለቱም ሰራን። በመቀጠል እያንዳንዱ ከሰራን በኋላ ኢንተርሴክሽን ፖይንታቸውን የምናወጣ ይሆናል። ስለዚህ የኢንተርሴክሽን ፖይንታቸውን ስናወጣ እዚህ ጋር እንሳለው በነምበር ላይን ላይ let's say this is the number line። እዚህ ጋር ስንት ቁጥሮች አሉን? የኤክስ ቫልዩ
ኢኳል ስለሚል አንዴ 0 ይሆናል፣ አንዴ 0 ይሆናል፣ አንዴ -2 አንዴ 2 ሶ ከ-2 እስከ 2 ዜሮንም ያጠቃልላል። ሶ መሃል ላይ 0 አለን። እዚህ ጋር -2ን እናስቀምጥ፣ እዚህ ጋር ደግሞ 2ን እናስቀምጥ። በጣም አሪፍ። ስለዚህ ኤፍ ኦፍ ኤክስ ማለት የኤፍ ኦፍ ኤክስ የታለ ይኸውና የኤክስ ቫልዩ should have to be greater than or equal to 0 ሶ ከ0 በላይ እስከ ኢንፋይናይት ድረስ ምክንያቱም ኤፍ ኦፍ ኤክሳችን ዶሜናችን የመጣ greater than or equal to 0 ስለሆነ ከዚህ ወር ላይ ያሉትን ቁጥሮች በአጠቃላይ የሚያጠቃልል ይሆናል ማለት ነው። የጂ ኦፍ ኤክስን ደግሞ ስንፈልግ እዚህ ጋር ጂ ኦፍ ኤክሳችን -2 እና 2 መካከል ያላቸው ሶ እሱን እዚህ ጋር ስንስል -2 እዚህ ጋር አለ 2 ደግሞ እዚህ ጋር አለ ሶ በእነዚህ መካከል ይሆናል ማለት ነው። ስለዚህ እዚህ ጋር የምናገኘው ማለት ነው ኢንተርሴክሽን ፖይንታችን ነው። ኢንተርሴክሽን ወይም ደግሞ ኮመን ቫልዩአችንን የምናገኝ ይሆናል። ሶ ይሄን እንይዛለን። this would be our intersection ኦኬ ይሄ የሁለቱ ፈንክሽኖች የጋራ ዶሜን መሆን ይችላል ማለት ነው። ስለዚህ አሁን እዚህ ጋር ፈልጉ የተባልነው ኤፍ ኦፍ ጂ ኦፍ ኤክስ ዶሜኑን እንደገና ደግሞ የዚህን ዶሜን። ስለዚህ ከዚህ ጀምረን እንስራ። አሁን የሁለቱንም ተራ በተራ መፈለግ ነው የሚሆነው ስራችን። ስለዚህ ኤፍ ኦፍ ጂ ኦፍ ኤክስ ማለት ኤፍ ኦቨር ጂ ነው የሚለን። ስለዚህ ኤፍ ማነው እዚህ ጋር አንድ ራዲካል ኤክስ ኤፍ ከላይ ስለሆነ አንድ ራዲካል ኤክስ ሲካፈል ለጂ ኦፍ ኤክስ አይደል አንድ ራዲካል 4 ማይነስ ኤክስ ስኩዌር። ከዚህ ላይ ዶሜን ስናወጣ እንደምታዩት ዲቪዥን ነው ወይም ደግሞ ኤ ኦቨር ቢ ፎርም ነው። ኤ ኦቨር ቢ ፎርም ከሆነ ቢ should have to be different from 0 0 ከሆነ undefined ያደርገዋል። ስለዚህ ዶሜናችን ደግሞ የትኛውንም ቁጥር ያጠቃልላል፣ ግን ይህንን ፈንክሽን undefined ማድረግ የለበትም። ስለዚህ እዚህ ጋር ስንመለከት 0 እስከ 2 ነው አይደል? ሶ 0ን ያጠቃልላል። ከላይ በኩል 0 ቢሆን ችግር የለውም። 0ን ይዙ ብንከትም 4 ማይነስ 0 ስኩዌር 4 ነው። አንድ ራዲካል 4 ደግሞ አንዲፋይንድ አደረግበትም። ስለዚህ 0ን ያጠቃልላል። እሺ ቅድም እስከ 2 ነበር ኢንተርሴክሽናችን። ስለዚህ 2ን ደግሞ ስንከት 2 ስኩዌር 4 4 ሲቀነስ 4 0 አንዲፋይንድ ያመጣብናል ማለት ነው። የዚህ ቫልዩ ከ0 ውጪ መሆን አለበት። ስለዚህ 2ን አናጠቃልልም። እዚህ ጋር በጀስት ብሬስ ብቻ እናስቀምጣለን። እዚህ ጋር ግን ስኩዌር ብራኬት 0ን ያጠቃልላል፣ 2ን ግን ያጠቃልላል። ሶ this would be our domain value required አንሰራችን ይሄ ነው ማለት ነው። እንደገና ደግሞ for g over f of x እዚህ ጋር ይሄ መገልበጥ ነው። 4 minus x square በራዲካል ውስጥ ሲካፈል አንድ ራዲካል x ሶ እዚህ ጋር ስንመጣ ደግሞ 0 ያጠቃልላል አያጠቃልለውም። ሶሪ 0ን አያጠቃልለውም። ሶ በብሬስ ብቻ 0 ኮማ 2 ግን ቢገባ ችግር የለውም። ራዲካል 2 ሪል ነምበር ነው። ሶ 2 ይሄን ያጠቃልላል። again this would be our required answer። ስለዚህ እንዲህ አድርገን መስራት እንችላለን ማለት ነው። በጣም ጥሩ። ኦኬ በጣም ጥሩ። ስለዚህ the domain of f is from 0 0ን ያጠቃልላል to positive infinite and the domain of g is -2 እስከ 2 ሁለቱንም የሚያጠቃልል ይሆናል። then the intersection of these domains is 0 and 2 ይሄን አይተናል። here g cannot be 0 እዚህ ጋር ኦቨር ጂ ስናደርግ የጂ ቫልዩ 0 መሆን የለበትም። so the domain of f over g is ይሄ የጋራ ኢንተርሴክሽናቸው ነው
ነገር ግን ሁለትን ማጠቃለል የለበትም። ለምን? ሁለትን የሚያጠቃልል ከሆነ ሁለት ውስጥ በሚገባ ጊዜ ኤፍ ኦቨር ጂ ኦፍ ኤክስ ውስጥ ጂ ከስር ስለሆነ ይህን ፈንክሽን ዜሮ ያደርግብናል። ስለዚህ ሁለትን ማጠቃለል የለብንም፣ እሱን በብራኬት ብቻ። ዜሮ ግን ስለሚያጠቃልል በስኩዌር ብራኬት እናደርጋለን ማለት ነው። እንደገና ደግሞ ሲንስ ኤፍ ካናት ቢ ዜሮ፣ በዚህ ኬዝ አንድ ራዲካል ኤክስ ስለሚለን ዜሮን የሚጠቀም ከሆነ አንዲፋይን ያደርግብናል። ስለዚህ አሁንም ዜሮን ሳናጠቃል ሁለትን ግን በማጠቃለል ይሄ ዶሜናችን ይሆናል ማለት ነው። ስለዚህ እነዚህ ሁለት ተርሞች አንዱ የኤፍ ኦቨር ጂ ኦፍ ኤክስ ዲስ ፓርት ኤንድ ለጂ ኦቨር ኤፍ ኦፍ ኤክስ ደግሞ ዜሮ ቱ ዜሮን ሳያጠቃል ዶሜን መሆን ይችላል ማለት ነው። በጣም አሪፍ እንቀጥል። ኦኬ ኤክሰርሳይዝ 1.13 መጽሐፋችን ላይ ገጽ 27 ላይ አለ። ሶ ይህን ጥያቄ ደግሞ እንስራ። ከኩዌሽን ነምበር 1 እንጀምር። ሌት ኤፍ ኦፍ ኤክስ እኩል ይሆናል 2x minus 5 and ጂ ኦፍ ኤክስ እኩል ይሆናል ኤክስ ፕላስ 1 ደን ኢቫሉዌት እነዚህን አራቱን ኦፕሬሽኖች ኢቫሉዌት አድርጉ ነው የሚለን። እንዲሁም አምስተኛ ላይ ደግሞ ለዶሜን ኦፍ ለዚህ ለኤ ለቢ ኤፍ ዶት ጂ ለሲ እንዲሁም ኤፍ ኦቨር ጂ ለዲ እያንዳንዱን ዶሜን መፈለግ አለብን። እንቀጥል። እዚህ ጋር እንደምትመለከቱት ዶሜን በጣም ኢዚ ነው የሚሆን፣ ምክንያቱም ኤፍ ኦፍ ኤክስም ጂ ኦፍ ኤክስም ሪል ነምበር ናቸው። ሶ ሁለቱም ሊኒየር ፈንክሽን ስለሆኑ ዶሜናቸው ሪል ነምበር ነው የሚመጣው። ሶ እነዚህም ዶሜን ሪል ነምበር እንደሚሆን ከዚሁ መገመት የምንችል ይሆናል ማለት ነው። ሶ ከኤን ጀምር። ሶሉሽን ኤ ላይ ኤፍ ፕላስ ጂ ኦፍ ኤክስ ማለት ሁለቱም መደመር ነው። ለየብቻ እናደርግና ኤፍ ኦፍ ኤክስ ሲደመር ጂ ኦፍ ኤክስ። ስለዚህ ኤፍ ኦፍ ኤክስ ማለት 2x minus 5 ፕላስ ኤክስ ፕላስ 1 ሲደመር 2x minus 5 ፕላስ ኤክስ ፕላስ 1 2x ፕላስ ኤክስ 3x minus 5 ፕላስ 1 minus 4። ስለዚህ 3x minus 4 አሁንም ምንድን ነው? ሊኒየር ፈንክሽን። ሶ የሁለቱ የጋራ የሚሆነው ዶሜን ለዚህ ዶሜን መሆን ይችላል ማለት ነው። ሶ ለኢ ዶሜን ቫልዩ ኦል ሪል ነምበርስ ብለን መመለስ እንችላለን። ወደ ቢ ኒድ አጌን ቢ ጋር ኤፍ ማይነስ ጂ ኦፍ ኤክስ ነው። ስለዚህ ኤፍ ኦፍ ኤክስ ማይነስ ጂ ኦፍ ኤክስ ኤፍ ኦፍ ኤክስ 2x minus 5 ዘን ማይነስ ኤክስ ፕላስ 1 ጂ ኦፍ ኤክስ ደግሞ። ስለዚህ ይህን ማይነስን ስናሰራጭ 2x minus 5 minus x minus 1 2x minus x x minus 5 minus 1 minus 6 x minus 6 የምናገኝ ይሆናል, which is a linear function. So our domain value again would be all real numbers. ወደ c need f dot g of x ማለት f of x dot g of x 2x minus 5 ሲባዛ x plus 1 እዚህ ጋር 2x ይሄንንም ያባዛል, አምስትም ይሄንም ታባዛለች. so 2x ሲባዛ x 2x cubed 2x ሲባዛ 1 2x minus 5 ሲባዛ x minus 5x minus 5 ሲባዛ 1 minus 5 በመቀጠል 2x cubed 2x minus 5x minus 5 plus 2 ማለት ነው. ስለዚህ minus 3x minus 5 እንደዚህ እናገኛለን ማለት ነው. ሶ አሁንም ዶሜናችን እንደምታዩት ምንም ቁጥር እዚህ ቢገባ አንዲፋይን ያደርግብንም. ይሄ ፖሊኖሚያል የምንለው ፈንክሽን ነው. ዩኒት 2 ላይ የምንመጣበት ይሆናል. ሶ ዶሜናችን አሁንም all real numbers የሚመጣ ይሆናል ማለት ነው. ወደ ዲ ኒድ ዲ f over g of x ማለት f of x over g of x. so f of x ማለት 2x minus 5 over x plus 1 then ይህን ስናካፍል ከዚህ በላይ መሄድ አይችልም. ስለዚህ የዶሜን ቫልዩ ስናወጣ all real numbers ነገር ግን x value shouldn't have to be minus 1 ከማይነስ 1 ውጪ, ምክንያቱም ማይነስ 1 ከገባ አንዲፋይን ስለሚያደርግብን. ስለዚህ እንዲያርገን ዶሜናችንን ማውጣት እንችላለን ማለት ነው. ኦኬ ወደ ቀጣዩ ጥያቄ ኒድ question number 2 እዚሁ ጥያቄ ላይ let f of x እኩል ይሆናል x square plus 5 and g of x እኩል ይሆናል አንድ ራዲካል 1 minus x. አሁንም find እነዚህን አራቱን ኦፕሬሽኖች and ዶሜናቸው. ሶሉሽን a ላይ f plus g of x ማለት f of x ሲደመር g of x እንደመራቸው ሁለቱን ተርሞች x square plus 5 ሲደመር አንድ ራዲካል 1 minus x. ኦኬ ስለዚህ ከዚህ በላይ መሄድ አይችልም. ኦኬ
ስለዚህ ይሄ ማለት ኤክስ ስኩዌር ፕላስ 5 ፕላስ አንድ ራዲካል 1 ማይነስ ኤክስ። ስለዚህ ይህን ከፈለጋችሁ አንድ ራዲካል 1 ማይነስ ኤክስ ፕላስ ኤክስ ስኩዌር ፕላስ 5 አድርገን ማስቀመጥ የምንችል ይሆናል። ሶ እዚህ ጋር ዶሜናችን ሊሆን የሚችለው ኤክስ ቫልዩ should have to be less than or equal to 1 አንድ እና ከአንድ በታች ያሉ ቁጥሮች ብቻ ናቸው መሆን የሚችሉት። ምክንያቱም ለምሳሌ ከአንድ በላይ ብትወስዱ እዚህ ውስጥ ሁለትን ብንወስድ 1 ማይነስ 2 ማይነስ 1 ሶ ማይነስ 1 ማለት ደግሞ ይሄንን ራዲካል ያፈርሰዋል ማለት ነው። ራዲካል ስር ምንም አይነት ኔጌቲቭ ቁጥር መግባት አይችልም። እዚህ ጋር ኢቭን ነምበር ከሆነ እዚህ ጋር በውስጡ ግን ሁለት ቁጥር ስላለች which is even number ይሄ ቁጥር እንደዛ መሆን አይችልም ማለት ነው። ኔጌቲቭ መሆን አይችልም። ወይም ደግሞ የሁለቱን የጋራ ዶሜን ብትሰሩ በቅድሙ መንገድ አሁንም ይሄንን የምታገኙ ይሆናል x less than or equal to 1 ምክንያቱም ራዲካሉን ከግምቱ ስለሚያስገባ። በጣም ጥሩ። ወደ b ስንሄድ f minus g of x then f of x minus g of x x square plus 5 minus 1 radical 1 minus x then ይሄን እንዲያርግን እንደቀድሞ አሳክተን መጻፍ እንችላለን። ከፈለጋችሁ ደግሞ ይሄን ወደዚህ ብታመጡት minus radical 1 minus x plus x square plus 5 ዶሜን all real numbers less than or equal to 1 አሁን በጣም አሪፍ። እንቀጥል። c f dot g ኦኬ ስናባዛቸው x square plus 5 ከዚህ ጋር ብናባዛው ምንም ለውጥ አይመጣም። ሰው ሞር ሲምፕሊፋይ ለማድረግ ይሄን እዚህ ጋር እናምጣው እንደ ራዲካል 1 minus x ሲባዛ x square plus 5 so ዶሜናችን ስንመለከት all real numbers which have the value of x less than or equal to 1 1ን ያጠቃልላል ማለት ነው። ኦኬ ወደ d ደግሞ እንሂድ። f over g of x ለየብቻው ማካፈል ነው። so x square plus 5 ሲካፈል አንድ ራዲካል 1 minus x ስለዚህ ዶሜን ቫልዩችን የሚሆነው x includes the value of all real numbers less than 1 እዚህ ጋር ደግሞ 1 አያጠቃልልም። ምክንያቱም 1 ብናጠቃልል እዚህ ውስጥ 0 ያመጣብናል undefined ያደርገዋል ማለት ነው ፈንክሽናችንን። በዚህም ከ1 ውጪ 1ን አያጠቃልልም ማለት ነው። በጣም አሪፍ። ስለዚህ እንዲያርገን ጥያቄውን መጨረስ እንችላለን ማለት ነው። ኦኬ መጽሐፋችን ላይ ኤግዛምፕል 1 እንጨምር። ይሄንን ደግሞ በቀጣይ ቪዲዮ እንመለሳለን። ኦኬ ኤግዛምፕል 1 መጽሐፋችን ላይ ገጽ 28 ላይ የሚገኘው ምሳሌ ስለ ኮምቢኔሽን ፈንክሽን እሱን እዚህ ጋር እንመልከት። so f of x 7 minus 2x g of x minus x minus 6 is given so ሶልቭ አድርጉ የሚለን a ላይ 3f plus g b ላይ 4g minus 3f c ላይ 4f በብራኬት ውስጥ ከዛ ከg ጋር ሲባዛ d ላይ ደግሞ 4g over 5f ስለዚህ አንድ ባንድ እየሄድን እንስራ። ከየት ስንጀምር a ላይ 3f plus g ስለዚህ ምን እናደርጋለን? በf ቦታ f of x ፈንክሽናችንን እናስገባለን። 3 ሲባዛ 7 ሲቀነስ 2x ሲደመር g ይሄ ደግሞ -x -6 እና ባዛ 3 ጊዜ 7 21 3 ሲባዛ 2 6x ፕላስ እና ማይነስ -x again ፕላስ ሲባዛ -6 በመቀጠል ላይክ ተርሞችን ሰብስብ። ስለዚህ -6x -x ይሄ ደግሞ ፕላስ 21 -6 -6 -1 -6 -1 -7 x ፕላስ 21 ሲቀነስ 6 15 ይሄን የምናገኘው ነው ማለት ነው። this is our required answer። ይሄን ጨረስን። ወደ b እንሂድ። b ላይ ደግሞ 4g minus 3f 4g minus 3f ሶ ይሄንን ስንሰራ ሆነም 4 ሲባዛ በጂ ቦታ ላይ g of x አችንን -x -6 እያመጣ መተካት ነው። በf ቦታ ላይ ደግሞ 7 ሲቀነስ 2x ስናባዛ ማይነስ ሲባዛ 4x -4x -6 ሲባዛ 4 -24 -3 ሲባዛ 7 -21 ማይነስ ፕላስ 3 ጊዜ 2 6 x አሁንም ላይክ ተርሞችን ሰብስብ -4x አለ እዚህ ጋር ፕላስ 6x
then minus 24 minus 21 ከዚህ በኋላ የቁጥር ጨዋታ ነው። minus 4x plus 10x 6 ሲቀነስ 4 2x then minus 24 minus 21 ይሄ ደግሞ መደመር ነው minus 45 ይመጣል። ከዚህ በላይ መሄድ አንችልም። this will be again our required answer። እዚህ ጋር ደግሞ ንግባ። ሲ ላይ 4f times g ኦኬ 4f times g አራት ሲባዛ ኤፋችን የሚሆነው እዚህ ጋር ማን ነው 7 ሲቀነስ 2x ሶ 7 minus 2x እንደገና ሲባዛ ይሄ ደግሞ በጂ ጂ ኦፍ ኤክሳችን ደግሞ minus x minus 6 minus x minus 6 ስለዚህ መጀመሪያ ብራኬታችንን እንጨርሳለን። ቦዲ ማስ ህግ ሶስቱን እንጨርስ። እዚህ ጋር 4 ሲባዛ 7 ይችን ብራኬት 4 ጊዜ 7 28 4 ሲባዛ minus 2x minus 4 ጊዜ 2 8x ሲባዛ minus x minus 6 so this number ይሄንም ያባዛል again this number ይሄንም ያባዛል። እዚህ ጋር ብንሸወድ ሳይን ምን ይሸወደው እሱ ጋር በደንብ እንጠንቀቅ። ስለዚህ 28 ሲባዛ minus x minus 28x 28 ሲባዛ minus 6 minus 168 ሲደመር minus 8x minus እና minus ፕላስ ያደርገዋል minus 8x ሲባዛ x minus ፕላስ አድርጎታል። ስለዚህ 8 ሲባዛ x 8x ስኩዌር ሲቀነስ አሁንም ሲደመር 8 ጊዜ 6 48x አለን 48x ሶ ላይ ተርሞችን እንሰብስብ። ትልቁ ዲግሪ እዚህ ጋር የx 2 ነው። ስለዚህ x ስኩዌር መጀመሪያ እንጻፈው 8x ስኩዌር then ሲደመር 48x then minus 28x minus 168 then 8x ስኩዌር 48x ሲቀነስ 28x 48 ሲቀነስ 28 20 ሲቀነስ 168 then this will be our required answer። ሲያችን ደግሞ ለዚህ ይመጣል። ወደ ዲ ደግሞ እንቀጥል። ዲ 4g over 5f ኦኬ 4g ኔትወርካችን over 5f ስንሰራ ይሄንን በጂ ቦታ ላይ a minus x minus 6 minus x minus 6 5 በf ቦታ ላይ 7 ሲቀነስ 2x 7 ሲቀነስ 2x ስለዚህ እዚህ ላይ ይሄንን እንጨርሰው። minus x ሲባዛ 4 ወደ ውስጥ ስናሰራጨው minus 4x minus 24 5 ጊዜ 7 35 minus 2 ጊዜ 5 10x ሶ ይሄንን እናስተካክለን እንጻፈው እስቲ minus 4x minus 24 ይሄን minus 10x plus 35 ከዚህ በላይ መሄድ አይችልም። ከፈለግን እዚህ ጋር minus 4x minus 24ን የጋራ ኔጌቲቭ እንውሰድ። ስንወስድ የጋራ ኔጌቲቭ 4x plus 24 ይቀረናል over minus 10x plus 35 ከታች። ስለዚህ ይሄን ምን ማድረግ እንችላለን? ከስረኛውም ለኛው ካንሰል ማድረግ ከስርም ኔጌቲቭ እንውሰድ። ሶ minus 4x ሲደመር 24 ከስር ማይነስ እንወስድ ይሄ ማይነስ ምን ይሆናል? ፕላስ 10x ይሄኛው ፕላስ ደግሞ ማይነስ 35 then ማይነስ በማይነስ ካንሰል ማድረግ እንችላለን። በመቀጠል ምን ይቀረናል? ከላይ 4x ሲደመር 24 ሲካፈል 10x minus 35 so this will be our required answer። በጣም አሪፍ ጨረስን ማለት ነው። ኤግዛምፕል 1
ኦኬ በጣም አሪፍ። አጌን ኤክሰርሳይዝ 1.14 ይሄንም ደግሞ በቀጣይ ቪዲዮ አይተን እንመለስ። ኦኬ ኤክሰርሳይዝ 1.14 መጽሐፋችን ላይ ገጽ 28 ላይ ያለው ጥያቄ ይሄን ይመስላል። ኩዌስችን ነምበር 1 ኩዌስችን ነምበር 1 እንጨርስና ወደ ኩዌስችን ነምበር 2 የምንሄድ ይሆናል ማለት ነው። ሶ አሁንም እዚህ ጋር እንደምትመለከቱት ኮምቢኔሽን ኦፍ ፈንክሽን ነው። ምክንያቱም ኤፍ ኦፍ ኤክስ የሚባል አንድ ፈንክሽን አለን፣ ጂ ኦፍ ኤክስ የሚባል ሌላ ፈንክሽን አለን። ሶ እነዚህ ሁለቱ ፈንክሽኖች እዚህ ጋር በምታዩቸው ኦፕሬሽኖች የተያዙ ናቸው። እንደገና ደግሞ እያንዳንዳቸው ላይ የኤክስ ቫልዩ 2 ነው ተብሎ ተሰጥቶናል ማለት ነው። ሶ እነዚህን ኢቫሉዌት የምናደርገው ጥያቄ ላይ እንደሚለው እንደምታዩት ዲተርማይን ኤፍ ፕላስ 2g ኤንድ ኢቫሉዌት ኤፍ ፕላስ 2g ኦፍ 2። ስለዚህ ይህንን ጥያቄ ኢቫሉዌት ለማድረግ ግዴታ ይሄንን ዲተርማይን ማድረግ አለብን። ዴርፎር ይሄ መጀመሪያ እንሰራለን። ከዚያን ደግሞ የኤክስ ቦታ ውስጥ ደግሞ ሁለትን እንተካና ጥያቄውን የምንጨርስ ይሆናል። ሶ እንስራ። ሶሉሽን እሺ፣ ስለዚህ ከኤ ስንጀምር ኤፍ ፕላስ 2g መጀመሪያ ኤፍ ፕላስ 2g እንፈልግና ኤክስን ሁለት እንተካለን። ሶ ኤፍ ፕላስ 2g ስንል ኤፍ ማለት ማን ነው? እዚህ ጋር ኤፍ ኦፍ ኤክስ 2 ማይነስ ኤክስ እንተካ 2 ማይነስ ኤክስ ሲደመር 2 ታይምስ ጂ ማለት ደግሞ ማይነስ 2x ፕላስ 3 ደን ይሄ ማለት 2 ማይነስ ኤክስ መጀመሪያ ይሄን እንጨርስ። ይሄን ስናሰራጭ 2 ማይነስ 2x ማይነስ 4x 2 times 3 6 then this means 2 ሲቀነስ x ሲቀነስ 4x ሲደመር 6 ላይ ተርሞቹ መሰብሰብ ነው። ሶ ማይነስ x ማይነስ 4x ፕላስ 6 ፕላስ 2 ይሄ ማለት ማይነስ ማይነስ 5x ፕላስ 6 ፕላስ 2 8 ይሄ ይመጣል ማለት ነው። ማይነስ 5x ፕላስ 8 አላለቀም። ምን ማድረግ አለብን? አት x 2 ተብለናል። እዚህ ጋር ይሄ የx ቫልዩ ነው። ሶ አመተን በዚህ ውስጥ እንተካለን። ስንተካ ማይነስ 5 ታይምስ 2 ፕላስ 8 ማይነስ 5 ታይምስ 2 ማይነስ 10 ፕላስ 8 ማይነስ 10 ፕላስ 8 ይህን ስናቀናንስ ማይነስ 2 እናገኛለን ማለት ነው። የትልቁን ሳይን ኦፕሬሽን ይዛል ማይነስ 2። ሶ this will be minus 10 plus 8 minus 2 ይመጣል። so this will be our required answer። የኤን ጨረስን። ወደ ቢ ደግሞ ስንሄድ ቢ ላይ የሚለን 2f minus g 2 ኦኬ 2f minus g of 2 ሶ መጀመሪያ ይሄንን ዲተርማይን አድርግ። 2 ታይምስ f ማለት 2 ማይነስ x ማይነስ g ማለት ደግሞ ማይነስ 2x ፕላስ 3 መጀመሪያ ይሄንን ጨርስ ብራኬታችንን። ስለዚህ 2 ሲባዛ 2 4 ሲቀነስ 2 ሲባዛ x 2x ሲቀነስ ፕላስ ያደርገዋል ፕላስ 2x እንደገና ሲቀነስ ከዚህ ጋር ስናባዛው ማይነስ 3። እሺ ቤዚክ የሆነ ኦፕሬሽን ነው እየተጠቀምን ያለነው። ሶ ላይክ ተርሞችን ሰበስብ ማይነስ 2x ፕላስ 2x ይሄ ኦልሬዲ 0 ይመጣል ፕላስ 4 ማይነስ 3 ዘን ማይነስ 2x ፕላስ 2x ማለት 2 ማይነስ 2 0 4 ማይነስ 3 1 አንድ ይመጣል። ሶ አት x 2 በሚሆን ጊዜ የኛ ፈንክሽን ስንት ነው ማለት ነው? አንድ ላይ ቀያየረው እዛው ነው። so this will be our required answer። ይሄን እናገኛለን ማለት ነው። በጣም አሪፍ። ወደ ሲ ደግሞ እንሂድ። ሶ ሲ ጋር ስንመጣ ጥያቄያችን 2f
ዶት ጂ ያ ይሄን በሁለት ሲሆን ሶ መጀመሪያ በኮንስታንት ነምበር ይሄንን ፈንክሽን እናባዛለን። ስለዚህ 2 ሲባዛ 2 ሲቀነስ ኤክስ ሲባዛ ጂ ደግሞ ማይነስ 2x ፕላስ 3 ወይ ጊዜ 2 4 ሲቀነስ 2 ጊዜ x 2x። እዚህ ጋር መርሳት የሌለብን ነገር ቢኖር ይሄ ተርም እያንዳንዱን ይሄም ተርም እያንዳንዱን ማባዛት አለበት። ስለዚህ 4 ሲባዛ ማይነስ 2x ማይነስ 8x 4 ሲባዛ 3 ፕላስ ስለሆነ 12 ማይነስ 2x ሲባዛ ማይነስ 2x ፕላስ 4x ስኩዌር ማይነስ 2x ሲባዛ 3 ማይነስ ስላለን ማይነስ 6x ሶ ላይክ ተርም ስንሰበስብ ከትልቁ ዲግሪ እንጀምር 4x ስኩዌር ከዚያ ማይነስ 8x ማይነስ 6x ሲደመር 12 ይህን ስንሰራ 4x ስኩዌር ሌላ ስለሌለ ራሱ እዚህ ጋር ይወርዳል ማይነስ 8 ማይነስ 6 ስንት ይሆናል ማይነስ 14 ሲደመር 12 ይሄን እናገኛለን ማለት ነው። ሶ የኤክስ ቫልዩ ደግሞ 2 ሲሆን at x term x value equals to እዚህ ጋር 2ን ስንተካ 4 ሲባዛ 2 ስኩዌር ሲቀነስ 14 ሲባዛ 2 ሲደመር 12 2 ስኩዌር ማለት 4 ጊዜ 4 16 ሲቀነስ 14 ሲባዛ 2 28 ሲደመር 12 ስለዚህ ይሄን ስንሰራው ማይነስ 28 ኦኬ 16 እና 12 ስንደምራቸው 2 እና 6 8 2 28 ይመጣል ሲቀነስ 28 0 መጣ 0 ይመጣል ይሄ ማለት ነው። ሶ የዚህ መልስ 0 ይመጣል። አገኝ ሲያችንን ጨረስን። ዲ ጋር ደግሞ እንግባ። ዲ ላይ ምንድን ነው የሚለን 3f ኦቨር 2g እሺ መተካት 3 ሲባዛ በኤፍ ቦታ ላይ የኤፍን ተርም መተካት 2 ማይነስ ኤክስ ሲካፈል 2 ታይምስ ጂን ስንተካ ደግሞ ማይነስ 2 ኤክስ ፕላስ 3 ይሄ ማባዛት 3 ጊዜ 2 6 ሲቀነስ 3 ጊዜ ኤክስ 3 ኤክስ ኦቨር ይሄን አሰራጭ ስለዚህ 2 ሲባዛ ማይነስ 2 ኤክስ ማይነስ 4 ኤክስ 2 ሲባዛ 3 6 ደን ከዚህ በላይ ማቃለል አንችልም እዚህ ጋር እናቆማለን። ስለዚህ at x 2 ሲሆን ስንት ይመጣል? ስለዚህ 6 ሲቀነስ 3 ሲባዛ 2 x ቦታ ላይ ማይነስ 4 ሲባዛ 2 ሲደመር 6 ደን ይሄን ስንሰራ 6 ሲቀነስ 3 ሲባዛ 2 እዚህ ጋርም 0 ይመጣል ማይነስ 4 ሲባዛ 2 ማይነስ 8 ሲደመር 6 ስለዚህ 6 ሲቀነስ 6 0 0 ሲካፈል ማይነስ 8 ፕላስ 6 ማይነስ 2 0 ኦቨር ማይነስ 2 0 ነው። ይሄም 0 ይመጣል። ዲን ጨረስን። ሶ የመጀመሪያውን ጥያቄ እንዲህ ባለ መልኩ መስራት የምንችል ይሆናል ማለት ነው። ወደ ጥያቄ ተራ ቁጥር 2 ደግሞ እንሂድ። እሺ ኩዌስችን ነምበር 2 ምንድነው የሚለን? ከላይ እንደምታዩት if f and g are any functions is the domain of f plus g f minus g f dot g and f divided by g differ from the domain of f and g. If your answer is yes, why? ለምን? ስለዚህ የነዚህ ዶሜን እና ኤፍ ኤንድ ጂ ፈንክሽን የሚኖራቸው ዶሜን አንድ ነው ወይስ ይለያያል? የሚለያይ ነው ከምትሉ ከሆነ ደግሞ ዋይ ምክንያታችሁን አስቀምጡ ነው የሚለን። ስለዚህ አሁን በሰራነው ምሳሌ መሰረት ማየት እንችላለን። በአሁኑ ጥያቄ ላይ እዚህ ጋር ኤፍ ኦፍ ኤክስ እና ጂ ኦፍ ኤክስ አሉን። የነዚህን ዶሜን ስናወጣ በጣም ቀላል ነው። ምክንያቱም እንደምታዩት ሪል ነምበር ናቸው። የኤክስ ዲግሪ 1 ከሆነ በቃ እነዚህ ሪል ነምበር ናቸው። ሶ ሪል ነምበር ደግሞ ዶሜኑ it is
ኤሌመንትስ ኦፍ ሪል ነምበር ዶሜናችን ሪል ነምበር ነው። ሶ ኤክስ ኢዝ ኤሌመንትስ ኦፍ ኦል ሪል ነምበርስ። የትኛውንም ሪል ነምበር ብናስገባበት አንዲፋይንድ የሚያመጣው ቫልዩ አይኖርም ማለት ነው። ስለዚህ ሪል ነምበር ነው። ሶ እነዚህን ተርሞች እንፈልግ በዚህ ላይ ተነስተን ኤፍ ፕላስ ጂ፣ ኤፍ ማይነስ ጂ፣ ኤፍ ዶት ጂ እና ኤፍ ኦቨር ጂ። ስለዚህ ኤፍ ፕላስ ጂ ስንሰራ እነዚህን እየሰራን ቼክ እናደርጋለን። ኤፍ ፕላስ ጂ ስንሰራ መደመር ነው። ሶ ኤፍ ኦፍ ኤክስ ስንት ነው? 2 ማይነስ ኤክስ ሲደመር ማይነስ 2 ኤክስ ፕላስ 3 ዘን ይህን ስንደምር 2 ማይነስ ኤክስ ማይነስ 2 ኤክስ ፕላስ 3 ይመጣል። ደን ይሄ ማለት ደግሞ እዚህ ጋር እንጨርሰው የጋራ ስንወስድ ማይነስ ኤክስ ማይነስ 2 ኤክስ ላይክ ተርሞችን እንሰብስባቸው ፕላስ 3 ፕላስ 2 ይሄ ማለት ማይነስ 3 ኤክስ ፕላስ 5 አገን ይሄ ምንድነው? ሊኒየር ፈንክሽን። ሶ ዶሜን ቫልዩአችን የሚሆነው ምንድነው ማለት ነው? ዶሜን ለዚህ ኦል ሪል ነምበርስ መሆን ይችላል ቢኮዝ ሊኒየር ፈንክሽን ስለሆነ። ስለዚህ ይሄ ልክ ያመጣዋል። እሺ ኤፍ ማይነስ ጂስ እሱን ነበር ደግሞ አንድ ጠየቀን። በአራቱም ኦፕሬሽን እንድንሰራ ላይ የተፈለገው ሰው በአራቱም ኦፕሬሽን ቼክ እናደርጋለን። ስለዚህ ኤፍ ማይነስ ጂ ደግሞ ስንሰራ 2 ማይነስ ኤክስ ማይነስ 2 ኤክስ ፕላስ 3 ይሄ ማለት 2 ማይነስ ኤክስ ማይነስ ማይነስ ማለት ፕላስ 2 ኤክስ ማይነስ ማይነስ ማለት ማይነስ 3 ደን ይሄ ማለት ላይክ ተርሞችን ሰብስባቸው ማይነስ ኤክስ ፕላስ 2 ኤክስ ማይነስ 3 ይሄ ሲሄድ ደግሞ ፕላስ 2 ማይነስ ኤክስ ፕላስ 2 ማለት 2 ማይነስ ኤክስ ሶ ኤክስ ማይነስ 3 ፕላስ 2 አሁንም ማይነስ 1 ኤክስ ማይነስ 1 ይመጣል። ይሄ ምንድነው? ሪል ነምበር። ሶ የዚህም ዶሜን ሪል ነምበር ይመጣል ማለት ነው። ኤክስ ኤሌመንትስ ኦፍ ሪል ነምበር። እሺ ይሄም ይሰራል ከነዚህ ጋር ዘሴም ነው። እስካሁን ዲፈር የሚያደርግ የለም። ኤፍ ዶስቲን ደግሞ ቼክ እናድርግ እስቲ። ኤፍ ማን ነው? 2 ማይነስ ኤክስ ጂያችን ማይነስ 2 ኤክስ ፕላስ 3 ስናባዝ 2 ታይምስ ማይነስ 2 ኤክስ ማይነስ 4 ኤክስ 2 ታይምስ 3 ፕላስ 6 ማይነስ ኤክስ ታይምስ ማይነስ 2 ኤክስ ፕላስ 2 ኤክስ ስኩዌር ማይነስ 3 ኤክስ ላይክ ተርም ሰበስብ 2 ኤክስ ስኩዌር ማይነስ 4 ኤክስ ማይነስ 3 ኤክስ ማይነስ 7 ኤክስ ፕላስ ፕላስ 6 ይሄንን መባዛት ነው። ልክ እንደቀድሞ እንደሰራ ነው። ደን እንደዚህ ይመጣልናል። ይሄ ምንድነው? ኳድራቲክ ፈንክሽን። የኤክስ ቫልዩ አሁንም ምንም ብንተካበት ምንም ያመጣው ለውጥ የለም። አንዲፋይንድ አይሆንብንም። ሶ ዶሜን ቫልዩአችን ምን ማለት ነው? ኤክስ ቫልዩ ኤሌመንትስ ኦፍ ሪል ነምበር ይሆናል ማለት ነው። ይሄ አር ሪሌሽናችን ነው። ዲስ ዋን ሪል ነምበር። ስለዚህ ኤክስ ኤሌመንትስ ኦፍ ሪል ነምበር ይሄም ይሆናል ማለት ነው። እሺ ኤፍ ኦፍ ጂን ደግሞ ቼክ እናድርግ። ሶ 2 ማይነስ ኤክስ ኤፋችን ጂ ደግሞ ማይነስ 2 ኤክስ ፕላስ 3 ይህን ቼክ ስናደርግ ኦኬ አሁን በፍራክሽን ከሆነ ቀደም እንዳልነው ኤ ኦቨር ቢ ፎርም ነው። ቢ ሹድንት ሃቭ ቱ ቢ ዜሮ ወይ ደግሞ ቢ ቫልዩ ከዜሮ ዲፍረንት መሆን አለበት። ሶ ማይነስ 2x ፕላስ 3 should have to be different from 0 ሶ ይሄ ዜሮ መሆን የለበትም። ስለዚህ እዚህ ጋር ቫሪያብል ኤክስ አለን። ኤክስ ማወቅ አለብን ይሄን ዜሮ የሚያደርግብን። ሶ ማይነስ 2x ይሄ ስናሻገረው ማይነስ 3 ይሆናል። ማይነስ ባይ ማይነስ ኦቨር 2 ሶ ኤክስ ቫልዩ shouldn't have to be 3 over 2 3 over 2 ከገባ ውስጥ ዜሮ ያመጣብናል ማለት ነው። ስለዚህ የዚህ ዶሜን መሆን የሚጠበቅበት ሪል ነምበር
ሪሌሽናችን x should have to be elements of real number but without 3/2 ይሄን ሲምቦል የምታስታውሱት ነው የሚሆነው 9ኛ ክፍል ላይ ስለ ሴት ስትማሩ without 3/2 መሆን አይችልም። ወይም ደግሞ እንዲህ ብለንም ማስቀመጥ እንችላለን real number x elements of real number and x not equal to 3/2 ስለዚህ ይሄኛው ከማጋ እኩል አይሆንም ማለት ነው ከዚህ ጋር እኩል አይሆንም ስለዚህ ዲቪዥን ሲሆን ይለያል ማለት ነው እንዳጋጣሚ ሆኖ እዚህ ጋር መልሳችን does this differ number የሚለው yes it is ይለያል ሪዝናችን ደግሞ አሁን በሰራንበት መንገድ ነው እነዚህ ቁጥሮቹ የሚለያዩ ጊዜ አንድ አይነት ዶሜን ቫልዩ ሊኖራቸው አይችልም ማለት ነው ምክንያቱም ሁለቱም ፈንክሽኖች እዚህ ጋር ሌላ አይነት ፈንክሽን ሆኖ ነው ያገኘናቸው ያለነው ከሁለቱም የሚለይ ፈንክሽን በዛ ምክንያት ዶሜናቸው ለሴም ሊሆን አይጠበቅበትም ማለት ነው ይሄን ጥያቄ እንዲያርገን እንጨርሳለን መልካም በጣም አሪፍ እንቀጥል okay a numerical relation r is a function if and only if no vertical line in a plane intersects the graph of r in more than one point okay ይሄ ምንድነው አንድ ፈንክሽን ነው ወይስ ፈንክሽን አይደለም የሚለውን በግራፊካል መንገድ የምናቀበት መንገድ ነው vertical line test እንለዋለን ስለዚህ vertical line test ምንድነው የሚለን it is used to determine whether the graph of a curve is a function or not and function ነው ወይስ function አይደለም የሚለው በግራፊካል መንገድ ተጠቅመን የምንሰራበት መንገድ ነው if any curve cuts a vertical line at more than one point ከአንድ ፖይንት በላይ ያንን curve ይሄ vertical line cross የሚያደርግ ከሆነ then the curve is not a function ስለዚህ ያ curve function አይደለም ማለት ነው ኦኬ መጻፋችን ላይ ኤግዛምፕል እንመልከት example 1 ለምሳሌ ይሄ ግራፍ ቢኖረን እንደገና ደግሞ ይሄ ከርቭ ቢኖረን ይሄ ከርቭ ወይ ደግሞ ይሄንን ከርቭ የሳለልን ፈንክሽን ነው ወይስ ፈንክሽን አይደለም የሚለውን ቼክ ለማድረግ vertical line እናሰምርበታለን then ይሄ vertical line ይሄንን ከርቭ ከአንድ በላይ ክሮስ ካደረገው ፈንክሽን መሆን አይችልም እዚህ ጋር እንደምታዩት አንድ እዚህ ጋር ሁለት እዚህ ጋር ሶስት ደግሞ እዚህ ጋር አቋርጦታል ስለዚህ ይሄ ሪሌሽን ፈንክሽን መሆን አይችልም ወይም ደግሞ it is not a function ብለን መናገር እንችላለን ማለት ነው ሌላ ምሳሌ እንጨምር እዚህ ጋር እንደምታዩት አሁንም ይሄ ከርቭ ቢኖረን እዚህ ጋርም vertical line ብናሰምር እዚች ጋርና እዚህኛው ፖይንት ጋር ሁለቴ ተቻርጎታል ስለዚህ it is not a function ለምሳሌ እዚህ ጋር ሊኒየር ፈንክሽን እንደዚህ እየሰመረ ቢኖር ኖሮ አንዴ ብቻ ነው ክሮስ ሊያደርገው የሚችለው ስለዚህ ለዛ ነው በብዛት ሊኒየር ፈንክሽኖች they are functions የምንለው by using vertical line test እንዲያርገን ቼክ ማድረግ እንችላለን ማለት ነው መልካም ይሄን ቪዲዮ እዚህ ላይ ያበቃሉ በቀጣይ ቪዲዮ ደግሞ የምንመለከተው ቶፒክ section 1.2.3 types of functions ይሆናል መልካም